ሰላም ሰላም ፍሬንዶች እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቀራው ነኝ ዛሬም ከተፈብያለሁ። ዛሬ እንግዲህ መጣሁት ጓደኞቼ አንድ ነገር ልንገራችሁ። እስቲ መከሩኝ ወይም ደግሞ ነገር በሉኝ። ቤተሰብ ሲጣላችሁ ምንድን ነው የምታረጉት እናንተ? አርጋችሁ እንዳላረጋችሁ ስትቆጠሩ ምንድን ነው የምታረጉት? እስቲ ከእናንተ ተሞክሮ ልሰጥ ያለው ነገር ሽ የምታረጉ ይፈልካለ አርግ ያሉኝ አላረኩ ማለት ነገር ቤተሰብ ጠላኝ። ለማን ነው የምኖረው? ተመልከቱ። ያው ቪዲዮ ማድረግ ግን አልቻልንም፣ ካሜራ ስላለው ፈርተናል። ስልኩ እንዳይቀሙን የሁላ ጉድ እንዳይታይባቸው ስለፈለጉ ካሜራ አስገብተዋል እዛኛው ክላስ ማለት። አንዳንድ ነገሮች እንድንነጋገር፣ እንድንወያይ፣ እንድንማማር ስል ነው ወደ እናንተ የመጣሁት ማለት ነው። እንግዲህ በሀገራችንም በውጭም ያሉ በጣም ስቃይ ውስጥ ነው በዚህን ሰዓት ያሉት ማለት ነው። እንግዲህ የሀገራችንም ጉዳይ በጣም አሳሳቢ ነገር ነው። በውጭ የሚኖሩ በሳዑዲ የሚኖሩ ወገኖቻችንም ደግሞ ጉዳይ በጣም ከቀን ወደ ቀን እየከፋ እንደሆነ በቪዲዮ አስደግፌ አሳያቸዋለሁ። ህጻናት ምን ያህል ህጻናትን መሬት ላይ እንደዛ በዛ በሙቀት ያ ሁሉ ህዝብ ታዩታላችሁ በቪዲዮና ትፈርዳላችሁ። እቺ ቀን ግን ታልፋለች፣ እንተዛዘብባታለን ብያለሁ። ግን እስከዛው ድረስ ይሄ እንደዚህ አይነት ቪዲዮዎች ለታሪክ ይቀመጡ፣ በቃ ይቀመጡ። እነሱ እንዴት ነበሩ፣ እኛ ደግሞ ወደፊት እንዴት እንደምንሆን የምናየው ይሆናል። ግን የሀገራችንን ጉዳይ ደግሞ አሳሳቢ ነው፣ ስለሱም እንነጋገራለን። እስከዛው ድረስ መጣው ተመልሼ መጥቻለሁ ማለት ነው። እንግዲህ ዛሬ የምንነጋገረው ወይም ደግሞ የምንወያይበትን ርዕስ ነግሬያችኋለሁ። በሳዑዲ የሚገኙ እህቶቻችን በጣም በስቃይ ውስጥ ነው ያሉት። በሚገርም ሁኔታ ህጻናትንም አዋቂዎችንም በአንድ ክላስ ውስጥ በጣም በብዙ አከማችተዋቸው በዚህ ሙቀት ህጻናት በጣም ለበሽታ እየተዳረጉ ነው ለተለያየ ነገር። ስለዚህ ሳዑዲ የሚገኙ ወገኖቻችንን እንዲሁም ደግሞ ሳውዝ አፍሪካም እንደዛው በጣም አጸያፊ የሆነ ነገር እየተደረገ ነው። ያው መንግስት የሌላት ሀገር መሆኗን እያሳወቀች ነው። ለምን ህግ እያለ ህግ ባለበት ህግ አለ የሚሉ ከሆነ ህዝቡ እንደዚህ የዘረፈ በጣም አሁን በጣም አስፈሪ ሆኗል ሳውዝ አፍሪካ ራሱ። ስለዚህ እዛም ላሉ ወገኖቻችን በጸሎት የምትችሉ በጸሎት እርዷቸው። ሳውዝ አፍሪካም ያላችሁ ባካችሁ ወደ ሀገራችሁ ለመመለስ ሞክሩ። እንዲሁም ደግሞ ቤሩትም ለመምጣት የምታስቡ ለእናንተም አንድ የሆነች ቪዲዮ የሆነች አረብ የተናገረችውን የሰከንድ የምትሆን ቪዲዮ አለች፣ እሷን አሳያችሁና ቤሩትም እንዴት ሁኔታ ላይ ነው ያለችው ከራሳቸው ከአንደበታቸው ከአረቦቹ ትሰማላችሁ ማለት ነው። ስለዚህ አሁን የመጀመሪያው እንግዲህ ስለ ሳዑዲ ነው። ሳዑዲ የሚገኙ እህት ወንድሞቻችንን እባክህ መንግስት እባክህን እንትን በላቸው ለማስወጣት ሞክር። ግን ያው መንግስት ስል እንግዲህ ሁለተኛ ርዕሴ የሀገሬ ጉዳይ ነው። ግን መንግስት ስንል አሁን መንግስት የተለያየ ነገር እየሰማን ነው። አሁን ሚዲያ ላይ እንግዲህ እኛ እዚህ ሀገር ውስጥ አይደለም ያለ ነው፣ በሚዲያ ነው የሚደርሰን። እንግዲህ ትግራይና አማራ ክልል ግጭት ውስጥ ናቸው የሚል መረጃዎች እየወጡ ነው ማለት ነው። ስለዚህ እኔ የሚያናደ ነገር አንድ ነገር አለ። እሱ ምንድን ነው? እንዴት ሰው አንድን ሰው በዘሩ ምክንያት እንዴት ልጠላው እችላለሁ? አሁን የኢትዮጵያ ሕዝብ ያልገባው ነገር ኢትዮጵያውያን ባጭሩ ማለት ነው ጥቂት ዘረኛና አስተሳሰብ ድክመት ወይም ደግሞ የአስተሳሰብ ጿመኞች ሰዎች ለእናንተ አንድ ነገር መናገር እፈልጋለሁ። እባካችሁ ሕዝብና ፖለቲካን ለይታችሁ እወቁ። መጀመሪያ አያችሁ ሕዝብ ማለት ጥሮ ግሮ ደፋ ቀና ብሎ ኑሮውን ለማቅናት የሚሯሯጥ ህዝብ ማለት ነው። ፖለቲከኞች ማለት ደግሞ ጥቂት ፖለቲከኞች ማለት ነው። ቴዲ አፍሮ እኮ ዘፍኖታል። ዝሆኖች ሁለት ዝሆኖች ተጣልተው ሰበሩ ድንበሩ ምናምን የሚል ዘፈን አለው። ዘፈን ላይ ብዙም አይደለሁም እና ዝሆኖች ተጣልተው ማለቱ ምንድን ነው? ዝሆኖች ማለት እነዚህ ፖለቲከኞች ናቸው። በጥቂት ፖለቲከኞች ያውም ወፍ ምንም የለም
ያየን ነው እንግዲህ በየሚዲያው ያመጡልን ያየናቸው ነው ሙራን ተብለው ትልልቅ ሰዎች የተከበሩ ብለው የሚያቀርባቸው ፕሮፌሰር ምናምን ማረግ ራሳቸው ላይ ቆለሉ ሁሉ መተው የሚናገሩትን ነገር በጣም የሚያናድና የሚያበሳጭ ነው በእውነት አንደኛ ክፍል እንኳን የተማረ የማይናገሩን በቃ የሆነ የዘረኝነት ውስጣቸው ስለገባ ዕውቀቱ ጠፍቶባቸው የሚናገሩት ምላሳቸው ላይ ያለውን ብቻ ነው ምሽኖ ከዕውቀታቸው ተጠበው ወይም ደግሞ ከዕውቀታቸው አንጻር ካጠኑት ወይም ደግሞ ካነበቡት አይደለም የተነበበ ታሪክ የሚባል ነገር የለም በኢትዮጵያ ታሪክ ውስጥ የመጣው ታሪክ ምንድነው እኛ ቆሻሻ ታሪኮችን እየተቀበልን ለአሁን ትውልድ ያወረስን ያሁን ትውልድ ደግሞ ተቀብሎ ይሄው ለፍጅት እየተዳረሰ ነው ያለው ስለዚህ እኛ ዘረኛ መሆን የለብንም ኢትዮጵያዊ ማለት እኮ የአማራ የኦሮሞ የትግሬ የከምባታ የጉራጌ የቤንሻንጉል የተለያዩ በቃ የተለያዩ ብሔር ብሔረሰቦች ህዝብ ማለት ህዝብ ነው የተጨቆን ህዝብ ነው አንተ ጥላቻ ማረግ ያለብህ ከህዝብ ጋር ሳይሆን ህዝብማ ከላይ የተነገረውን ዝም ብሎ አሎ እኔ አሁን ማንም ጠቅላይ ሚኒስትር ሆነ ምን ሆነ የሚናገረውን መቀበለው አለ ማልቀበለው አለ እሱ ስለተናገረ እሱ ክርስቶስ አይደለም እኔ የክርስቶስን ቃል ብቻ ነው እውነት ነው ብዬ ተቀበልኩትም እማምነውም ከዛ ውጪ የሰው ልጅ ቃል ይሻራል ይሄዳል ይመጣል በተለያዩ መንገዶች ተጽፎ ይመጣል ለራስ ምቾት ለግል ጥቅም ምናምን ብዙ ነገሮች ይፈጠራሉ ስለዚህ ህዝቡም ተረጋግቶና በአጽንኦት መከተል ያለበት ለኢትዮጵያ እድገት ነው መጣር ያለበት እየነገርኳችሁ እኮ ነው ስደት ያሉ አሁን እንዳለ ወደ ኢትዮጵያ እየገቡ ነው በየአረብ ሀገራት ሁሉ ያለ ነው እንዳለ ዛሬ እዚ ሊብነን አለመጀመሩን አትዩ አረቦች አረብ ሊግም ይባላላቸው ስለዚህ እነሱ እርስ በራስ ይደጋገፋሉ በዛ መሃል ስደተኛው ነው የሚጎዳው ስደተኛው በጉዳት ውስጥ ሲሆን ደግሞ ወዴት ነው የሚያመራው ቀጥታ ኢትዮጵያና ኢትዮጵያ ምትባል የተከበረች ምታኖረኝ አገር አለችኝ ብሎ ነው የሚሄደው ግን ወደናንተ ለመምጣት ግን ምንድነው ያደረጋችሁ ያላችሁት እንዴት የሰው ልጅ በዘሩ እንዴት ልጣላው ይችላልው እግዚአብሔር አንድያ አንድ በአምሳሉ አድርጎ የፈጠረውን ሰው እዚህ ምድር ላይ ባለ ፖለቲከኞች ባመጡት ወይም ደግሞ ዘላለም የምቀመጥበት እንኳን ቢሆን ያ መሬት መልካም ነበር ዘላለም ላለም ቀመጥበት ያው አረፈርም ለሚበላኝ ነገር እንዴት ህዝብ ለህዝብ እባላለሁ ለምን እንደ ዘረኝነትን አውጡ በቃ ኢትዮጵያዊነትን አጉሉ በእውነት እውነቴን ነው የምላችሁ ኢትዮጵያዊነትን ብቻ ስታጎሉ ነው ሰላም የሚሆነው ከዛ ውጭ ግን ኢትዮጵያ ባለፈው ተናግሬ ነበረ ትግራይ በጣም ረሃብ ገብቶ ነበር ችግር ውስጥ ነበሩ ትግራይ ክልል ምናምን እኔ ለፖለቲከኞች አይደለም ይሄ ጁንታውን በሉት ጂኒ ቆለጥ በሉት ምን በሉት ብልጽግና በሉት ምን በሉት እኔ ባልደራስ ምናምን ብዙ አሉ እነሱ እኔ አይመለከቱኝም እኔ የሚመለከተኝ ምንድነው ኢትዮጵያዊነት ነው ከዛ ውጭ ግን እዛ ትግራይ ክልል ውስጥ ችግር የደረሰ ሰዓት ጮህ ያለው ነው ተናገር ያለው ለማን ነው ለህዝቡ እንጂ ማዝ ነው ይሄ ደሃው ህዝብ እኔ እኮ በጥቂት ፖለቲከኞች እኮ ምክንያት እኮ ነው እኛ ምን ባላው ለምን አንነቃም እንንቃ እንጂ እንዴ ግብጾች እዛ እኮ አገራቸውን በአገራቸው አይቀልዱም የሚገርማችሁ ነገር ግን እዚህኛ ኢትዮጵያን ግን ተባልተን ልናልቀ ነው ምን ቆይ እኔ ምለው ቆይ ትግራይም ይሁን አማራ ክልልም ይሁን የት ነው ያሉት እስኪ ንገሩኝ እንደው እኔ ሳልሰማ ከኢትዮጵያ ወጣው ነበር እንዴ ተገንጥለው ሄደው ነበር እንዴ ያው ኢትዮጵያ ውስጥ ከሆነ ያሉት ኢትዮጵያ ውስጥ ያለ ነገር ደግሞ የሁሉም የብሔር ብሔረሰቦች መዲና ወይም ደግሞ መኖሪያ ናት ኢትዮጵያ ማለት በቃ ምንድነው የትም ሄጄ መኖር መፍቴ ነው የትም ሄጄ እኔ እንዴ ምንድነው ዜግነት ሲባል እኮ ኢትዮጵያዊ ነው አይደል እንዴ ምትባለው እንዴ ዜግነትህ እኮ ኢትዮጵያ ሆኖ ሳለ አንተ ኦሮሞ ካልተባልኩ ትግሬ ካልተባልኩ አማራ ካልተባልኩ ምናምን ካልተባልኩ ምናምን እንዴ ምንድነው በቃ ኢትዮጵያዊነትህን አጉላ ከዛው እጭ ግን ያውን መዘዝ ውስጥ እየገባችሁ ነው ያላችሁት በተረፈ እንግዲህ ሳውዲ ላሉትም እንጮህ በጣም አደጋ ውስጥ ነው ያሉት ማለት ነው ቪዲዮን እዩትማ ተመልከቱ ያው ቪዲዮ ማረግናል ቻንኑ ካሜራ ስላለውስ ፈርተናል ስልኩ እንዳይቀሙና የሁላ ጉድ እንዳይታይባቸው ስለፈለጉ ካሜራ አስገብተዋል እዛኛው ክላስ ማለት እና ድረሱልን ያው ህፃናቶች በሚጠተቃቅለው እየሞቱብን ነው አራብን የላቸው የሚበሉት የሚጠጡት ምንም ነገር የለም እና ለሚመለከተው አካል አድርሱልን እንዳያችሁት ነው እንግዲህ በጣም ያሳዝንም ታዲያ ህፃናት ሹ ዘንቦን ምን እንደው ፈጣሪን የሚፈራ እኮ መንግስት የለም እኮ በነገራችን ላይ ምድራዊ መንግስቶች ክፎች እኮ ናቸው
እነቴን ነው ማለት ነው። የግል ጥቅማቸውን ብቻ ለወንበራቸው ነው እንጂ ስለሰው ምናምን አጨነቁም። ነግበኔ ብለው አያስቡም። እነቴን ነው ማለት ነው። አሁን በዚህን ሰዓት ለፈጣሪ ብቻ ነው መጮህ ያለብን። ለምን መንግስት ብንል መንግስት እየተዋከበ ነው። ሀገር ውስጥ ባሉ ደነዞች እየተዋከበ ነው። እኛ ምን እንሁንሽ? እኛ ኢትዮጵያዊ ነን ምንል የት እንኑርላችሁ? የት አባታችሁ እንኑርላችሁ? ይሄው በስደት እየተሰቃዩ ነው ወገኖቻችን። ይሄው እያያችሁ ነው አይደል እንዴ? እነዚህ ሁሉ አሁን ወደ ሀገር ነው የሚመጡት። እሺ ሀገር መተው ለስቃይ ነው እዛም ለምን? እስኪ ኢትዮጵያ እኮ የኛ ናት፣ ማንም አይነካብንም እኮ ሰፊ ናት። እስኪ እንዋደድ እንፋቀርና እስኪ እንሞክረው። ተጋጭተን ተጣልተን አየ ነው አይደል እንዴ? እቺ እኮ ምድር እኮ አሁን እኮ ለፍቅር እንኳን የሚያንስ ጊዜ ነው ያለን እኮ አይደለም ለጸብ ይቅርና። ስለዚህ ባካችሁ ፍቅር እንሁን በእናታችሁ። ብሔርህን ተው በቃ፣ ብሔር አያስፈልግም፣ አያስፈልግም። ኢትዮጵያ በሚለው ብቻ እኔ እኮ ያስቀኛል አንዳንዴ። አረንጓዴ ቢጫ ቀይ ይዤ እንደዚህ እንትን ያልኩ ጊዜ ያኔ አድዋ የተከበረ ጊዜ ኤምባሲ ተጠርተን ሄደን ነበር እና አረንጓዴ ቢጫ ቀይ ተነስቼ ፎቶ ለቅቄ ነበር። የሚገርመው ነገር አብዛኛውን ምን እንዳሉኝ ታውቃላችሁ? እኔ እኮ የሀገሬ ነው ብዬ ነው። እዚህ ጋርም አለ ይኸው፣ በትልቁ የሀገሬ ነው ብዬ ነው እኔ። በሚገርም ሁኔታ ነፍጠኛ ነፍጠኛ አማራ ነፍጠኛ ምናምን እንዴ እኔ ምን አገባኝ? አማራሁን ትግሬሁን ባናተ ተተከለ እኔ ምን አገባኝ? እንዴ አረንጓዴ ቢጫ ቀይ እንደ ማንኛውም ሀገር የሀገር መለያ ባንዲራ እስከሆነ ድረስ እሱን ይዝልሃለሁ። ከዛ ውጭ ግን እንዴ እስኪ ቆይ፣ በሩጫ ሜዳ የሚሆን በየትኛውም መንገድ ባንዲራ የሚውለበለበው አረንጓዴ ቢጫ ቀይ እንጂ የክልል ባንዲራ ነው እንዴ? የክልል ባንዲራ ምን ያደርግልኛል? እኔ በቃ እኔ እንዴ ኢትዮጵያዊ ነኝ። በቃ ምን ላድርግሽ? ኢትዮጵያዊ ነኝ እኔ። ብሔር ብሔረሰቦችን አይመለከተኝም። እኔ ምን ብሔር ምንድነው ቢባል ሰው ነኝ ነው ምለው። ከዛ ኢትዮጵያዊ ነኝ አለቀ። በቃ 8 ነጥብ በዚህ ነው የምዘጋው፣ በሚገርም ሁኔታ። ስለዚህ እዚህም ሀገር አሁን ለምሳሌ ቤሩት፣ ደግሞ ወደ ቤሩት ልምጣላችሁና ቤሩትም በጣም ችግር ውስጥ ነው ያለችው። አሁን እየመጣችሁ ነው፣ በዛኛው ቪዲዮ አይታችኋል። ይቅርታ አድርጉልኝ፣ ያው እኔ ኔትወርክ ብዙም አሁን ትሰማታላችሁ። አረቧንም የምትለውን አረበኛ ለማችሉ እንግዲህ ውሃ የለም፣ መብራት የለም፣ ቤንዚን የለም፣ ምንም የለም፣ የሚወስደኝ ምናምን ነው የምትለው። እስኪ ቆይ ትሰማታላችሁ፣ እሷንም ከአንደበቷ ማለት ነው። እኔ የምለቃቸው ቪዲዮዎች የሚገርመው ነገር አሁን ሰርቼ አሁን አቀናብሬ ምናምን እለቃለሁ አይደለ? ለሊት ሰው ከተኛ በኋላ በቃ ለሊት ለሊት ነው የሚሆነው። እኔም ከተኛው በኋላ ነው ኔትወርኩ የሚያወርደው እና ህዝቡም ከተኛ በኋላ ነው የሚወርደው። ከዛ በኋላ ነው ቀስ ብሎ የኔ ቪዲዮ የሚደርሰው እና ያው ሰርች እያረጋችሁም እስኪ ምን አውርዷል እያላችሁ እዩም። አዲስ የሆናችሁ ሰብስክራይብም አድርጉ ጎበዝ፣ የደውል ምልክቷንም ንኩ። ምን ትሆናላችሁ? ምንም አትሆኑም። ምንም ስንት ዘረኛና ኮተታም ራሱ ሰብስክራይብ ታደረጉ የለ እንዴ? በቃ ንኳት፣ ምንም አይመጣም። ኦኬ ስለዚህ አሁን ወደ ቤሩቱ እንግባና እስኪ አንዴ እንስማት። لا بنزين لا كهرباء لا اكل لا شغل ما في شيء حدا منكم يجي ياخذني طيب من لبنان. እንግዲህ እንደሰማችኋት ነው እንግዲህ ምንም ነገር የለም ቤሩት ላይ። ስለዚህ አሁን ደላሎች ፕሊስ ማምጣቱን አቁሙ። ቢያንስ ሰብአዊነት ይሰማችሁ፣ እንለምናችሁ። በቃ እንለምናችሁ። እናንተ መያዣ የላችሁም እኮ ስለዚህ እንለምናችሁ። ይኸው አገሯ የወደቀች ናትና በእናታችሁ ወደዚህ አትላኩ። እህቶቻችንን ስቃይ ውስጥ ገብተዋል። ይኸው አሁን እኔ ጋ ያንን ቪዲዮ ከሰራው በኋላ ብዙ ልጆች ደውለው ተሰቃየን እዚህ መተን፣ ይኸው 4 ወሬ ነው 3 ወሬ ነው። ይሄ እንግዲህ ቤሩት ከተዘጋ ቆይቷል፣ ተዘግቷል። መግባት አይቻልም፣ ወረቀት ያለው ብቻ ነው ሄዶ መመለስ የሚችለው። ከዛ ውጭ ግን ተዘግቷል። ቆየች ከዘጋች ምንድን ነው የሚያደርጉት? ደላሎች በሱዳን ይወስዷቸውና ሱዳን ያከማቸዋቸውና ከዛ በኋላ የዱባይ ወደ ዱባይ ነው የምትሄዱት ብለው ወደ ቤሩት ፕሌን ወደዚህ ይልኳቸዋል። እዚህ ተነጋግረው ማለት ነው። ስለዚህ እንደሰማችሁት ነው፣ ከአረቧም እንደሰማችሁት ብዙ ማቅረብ ይቻላል። ግን በቃ ቤሩት አብቅቶላታል። በጣም እኔ እንጃ፣ እኔ ታሳዝነኛለች። እውነት ይሄ አይገባትም። በእውነት በጣም ነበር መወዳት፣ በጣም አሁንም ቢሆን ወዳታለሁ እኔ በጣም። ይሄ አይገባትም፣ ብዙዎቻችንን አኖራለችና። ስለዚህ ይሄ ነው ያለው ነገር። ስለዚህ አገራችንንም ሰላም እንዲያደርግ ብቻ ነው እኔ ያለኝ አቅም፣ ጸሎት ማድረግ ብቻ አገራችንን ሰላም እንዲያደርግልን። ዞሮ መግቢያ አገራችንን ሰላም፣ ፍቅር፣ በረከት የተሞላባት አገር እንድትሆን ብቻ ነው። እንዲሁም ደግሞ ዘረኛ ኮተታም ምናምን ይሄ ቆሻሻ አስተሳሰብ ያላቸው እኔ እንዲህ ብሔር ነኝ እኔ እንዲህ ነኝ በብሔር እንዲህ ምናምን ብቻ እኔ እንጃ እኔ ምን አይነት ጭንቅላት እንዳላቸው እንዴት እኔ ውስጤ ስለማልከተው ወይም እኔ እንጃ። አንዳንዴ ኢትዮጵያዊ ስትሆን በቃ በምታምነው ነገር የሌላው ይገርመሃል። እንዴት እንደኔው ሰው አይደለ እንዴት ላለ እንዴት አንተ አማራ ነህ ብሎ ይገላል፣ አንተ ኦሮሞ ነህ ብሎ ይገላል፣ አንተ ትግሬ ነህ እንደዚህ ይገዳደላል ምናምን። ምን ነው በሰላም ነው
ምን ተገኘ እስኪ? እኔም ያሳዝኑኝ ህፃናት እንደዛ ለመሳሪያ ሰጥተው ሲያስገቧቸው ምናምን ህፃናትን ተውትና በእነዚህ በፖለቲከኞች በጠቅላይ ሚኒስተርም ይሁን ምንም ይሁን በራሳቸው የፖለቲካ እንትን አላቸው በነሱ ምክንያት እኛ ህዝቦች ነን የምንጨቆነው ገፈቱን የምንቀምሰው እኛ ነን እነሱ በወንበራቸው ነው የሚቀመጡት እውነቴ ልንገራችሁ እና በሁለት ሰውና በአራት ሰው የሚመራ አይደለም ኢትዮጵያ ማለት የብዙ ከመቶ 20 ሚሊዮን ገብተናል እርግጠኛ ነኝ መቼም በአሁን ሰዓት የዚህ ሁሉ ህዝብ ናት ኢትዮጵያ በአንድ በአምስት በስድስት በአስርም በሀያም እንበለው ሰዎች ፖለቲከኞች ጭንቅላት ተመርተን እርስ በራስ መገዳደሉ ምንም አያደርግም ሞት የማይቀር ነው የሰውን ልጅ ገለ ከምትሞት ሞት ለማይቀረው ፍቅር ሆነን እንሙት ግድ የላችሁም እንዋደድ የትም አገሬ ነው ብዬ መሄድ መዝናናት የምችልባት አገር እናድርጋት አያንሰንም ምን እስኪ ተከፋፍለን ምን እናመጣለን ኢትዮጵያ እኮ ሰፊ ናት አልኳችሁ አይደል በቃ በተከባብረን እንኑር ይሄንን ነው ምላችሁ በተረፈ ሰላማችሁ ይብዛልኝ በስደትም በአገር ውስጥም ያላችሁ እወዳችኋለሁ አከብራችኋለሁ ባይ ባይ ማሰላሜ